Hey guys, እንደምን አላችሁ? ዳዊት ነኝ። ዛሬ በዚህኛው ቪዲዮ አዶቢ ፕሪሚየር ፕሮ እንዴት አድርገን ኢንስቶል እናደርጋለን፣ ከዛ በኋላ እንዴት አድርገን ቪዲዮ ኤዲት ማድረግ እንችልበታለን በአዶቢ ፕሪሚየር ፕሮ የሚለውን አሳያችኋለሁ። ሶ ይህ ቪዲዮ የሚያሳየው የአዶቢ ፕሪሚየርን ዋናው ፋይል አለ። ይሄኛው ፋይል ቀጥታ ግሩፕ ላይ ታገኛላችሁ። ግሩፑን ደግሞ ቴሌግራም ግሩፕ ነው። ሶ ዲስክሪፕሽን ላይ አታች አደርግላችኋለሁ ሊንኩን። ገብታችሁ ሰርች አድርጋችሁ ታገኝታላችሁ ይህን ፋይል። እነዚህ ሌሎችንም አፕሎድ የሚደረጉ ናቸው። ሶ ፋይሉን ቀጥታ እንዳወረዳችሁ ከቴሌግራም ግሩፕ ላይ እንደዚሁ ነው። ኤክስትራክት ሂር የሚለውን ነክታችሁ እዚህ ጋር ፓስወርድ ኢንስትራክሽን ነግሬያችኋለሁ። ሶ ይሄኛው ነው ፓስወርዱ። ዳዊት ኤዲተር ደብል አር መሆኑን ደብል ቼክ አድርጋችሁ ጋፕ ምናም እንዳሰጡ ከፊት ለፊት ኦኬ ትሉትና ኢንስቶል ማን ነው ኤክስትራክሽኑን ይጀምራል። ከዛም በመቀጠል ኤክስትራክት አድርጎ እንደጨረሰ እችኛውን ፋይል ያመጣልና ማን ሰው እናንተም እዛው ፎልደር ውስጥ የምታደርጉ ከሆነ ታገኛላችሁ። ከዛም ኦፕን ወይ ራን ሬጅስትሬሽን ትሉትና ትጠብቁታላችሁ። ኮንፊርም ማድረግ ነው። ከዛም ኢንስታሌሽኑን ይጀምራል ማለት ነው። ሜቢ ሴቲንግ ላይ ትሄዱና አንዳንዴ ሴቲንግ ላይ ቀድማችሁ ማስተካከል ያለባችሁ ነገር ሊኖር ይችላል። ቫይረስ ፕሮቴክሽን ብሎ ቫይረስ እንደ ትሪትመንት ፕሮቴክሽን ይሄኛ ተርን ኦን ሆኖ ካለ ነው ትሉታላችሁ። ማናጅ ሴቲንግ እችኛው ማጥፋት አለባችሁ። ሪል ታይም ፕሮቴክሽን የምትለዋን ሶ ከፈጠንኩባችሁ እንግዲህ እታች ኢንስታሌሽኑን ስላስጀመርኩት ነው። ሴቲንግ ላይ ሄዳችሁ ቫይረስ እንደ ትሪት ፕሮቴክሽን የምትልናት እሷ ምናልባት አንዳንዴ ትከለከላለች ክራክድ ስለሆነ ማናጅ ሴቲንግ ትሏታላችሁ። እዚህ ቫይረስ እንደ ትሪት ፕሮቴክሽኗ ማለት ሪል ታይም ፕሮቴክሽኑን ታጠፋላችሁ። እነዚህም ቼክ አድርጓቸው ኢንስታል ማድረግ ከመጀመራችሁ በፊት እነዚህ መጥፋታቸውን። ከዛ በኋላ ያለው አይከብድም። ኦኬ ከዛ በኋላ ያለው የኛውን ራን ማድረግ ነው። የሰን በደው ና ስቲ ከዛ በመቀጠል ኢንስቶል እንለዋለን ቀጥታ። ከዛ በኋላ የራሱን ኢንስታሌሽን ሲስተም ተጠቅሞ ኢንስቶል ያደርግልናል። ይሄኛው አዶቢ ፕሪሚየር ፕሮ 23 ነው። ፕሮባብሊ 22ን 21ን ከሆነ ወዲያው ነው የሚያደርገው። ይሄኛው ትንሽ አፕዴት ቨርዥኑ ስለሆነ ነው ታይም ሊወስድ የሚችለው። ሶ እንጠብቀውና ስ ያ እንግዲህ እንደምናየው ወደ ቀጥታ ወደ ኢንስታሌሽኑ ገብቷል። ስቲል ኢንስቶል ለማድረግ እየሞከረ ነው። እስከመጨረሻው እናያለን። እስቲ ኦኬ ሶ ቀጥታ ኢንስታሌሽኑ ኮንቲኒው እንለዋለን። እዚህ ጋር ከደረስን እንደምናየው ወዲያው እየሞላ ነው የሚጨርሰው። ሶ እንደ የፒሲያችሁ ፕሮሰሰር ነው ዲፔንድ የሚያደርገው። ወዲያው ኢንስቶል ካደረገላችሁ አሪፍ ፒሲ ነው አላችሁ ማለት ነው። ሶ ትንሽ የሚያስቸግር ፒሲ ካላችሁ ደግሞ ትንሽ ሊያቆይባችሁ ይችላል ኢንስታሌሽኑ። ስለዚህ እንደ የፒሲያችሁ ነው።
ሰው እንግዲህ እንደምናየው ኢንስታሌሽኑን ጨርሷል። ኦኬ እንላለን። ያ ሰው እንግዲህ እሱ እንደጨረስን ቀጥታ እንሄድና ፕሪሚየር አዶቤ ፕሪሚየር 23 የሚለው አለ፣ እዛው ጋር እናገኘዋለን። ከፈለገን እችን ፒን ቱ ስታርት እንላታለን። እዚህ ጋር ትመጣለች። ከፈለግን ደግሞ እንከፍታለን ይኸኛው። ስለዚህ አዶቢ 2023 ማለት ይሄኛው ቀጥታ እዛው ግሩፕ ላይ ያለው ፋይል ነው ወይም አዶቢ ነው። ይህንን እናንተን ለማሳየት ስል እኔ ጋር ያለውን አጥፍቼ ነው እንደገና ኢንስቶል ለማድረግ የሞከርኩት። ሶ ቀጥታ ከፍቶልኛል። ኒው ፕሮጀክት ብለን አንድ ፕሮጀክት ክሬት እናድርግና እንየው እንዴት አድርገን ቀጣይ እንዴት አድርገን መጠቀም እንደምንችል ለማሳያችሁ። ሶ አሁን ላይ ደግሞ ይሄኛው ኢንተርፌሱ ነው። ሶ ኢትስ ፈንክሽናል ራይት። ያ በዚህ መልኩ ኢንስቶል ካደረጋችሁ ይሰራል ሁሌም። ሶ ኢንስታሌሽን ላይ ይሄኛው ነው ስቴፑ። ሌላ በቀጣይ ቪዲዮ ፎቶሾፕ፣ አፍተር ኢፌክት እና የተለያዩ ሌላም ሶፍትዌሮችን ኢንስታሌሽን ከፈለጋችሁ ኮመንት ላይ አሳውቁኝ የምትፈልጉትን ኢንስታሌሽን ስቴፕ ለማወቅ የምትፈልጉትን። ሰው እኔ ቪዲዮ ሰርቼ ፖስት አደርጋለሁ። ሌላ በተረፈ ቴሌግራም ግሩፕ ላይ የሌላችሁ ቴሌግራም ግሩፕ ላይ ጆይን አድርጉ። ደስ ትልቅ አሪፍ የሆነ ኮሚኒቲ ነው። ኤዲተሮች እና ኮንተንት ክሪኤተሮች ያሉበት ኮሚኒቲ ነው። ሰው እናንተም ፓርት ኦፍ ዲስ መሆን ከፈለጋችሁ ሰው ጆይን ብታደርጉ ሪኮመንድ አደርጋለሁ። ብዙ ሪሶርሶች የሚለቀቁበት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ ይህን ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ቀጣይ እንዲሰራላችሁ የምትፈልጉትን ነገር ደግሞ ኮመንት ላይ እንድታስቀምጡ። ይመቻችሁ።